እንቢ አለኝ እኮ አይትዬ አይትዬ መቼም እንደው እንደዚህ በለጽለጭ ብላ ስትሄድ ሰው ትለካ ይሄን ሁሉ ሰክታ ነው አይኔ እኮ ሊወርቅ ደረሰ የእሷንም ልብስ አርጌ ፏ ብያለሁ ያው እኔ እንደምታውቁኝ ኤቢ ነኝ ኤቢ እንግዲህ ቄንጠኛዋ ሰራተኛ ይሉኛል ኤቢ ድም ይሉኛል ብዙ ሰዎች ዛሬ የት ቤት ገብቼ ይሆን ተከታትለን እንመለሳለን አይትዬ ነይ ተነቀል አይንሽ እትዬ አቤት እትዬ ደርሰናል አቤት እንደው ፈልሰስ ሰርከሽ አመጣሽኝ እትዬ እንደው መቤት የሆንኩ እኮ ነው የመሰለኝ እውነቴን ነው ወይ ጉድ ልዘውራት እንደው ሁሉ ነገር የራሱ ስልጠና የራሱ ትምህርት አለው እሺ እሱን ቀስ ብለሽ ትደርሽበታለሽ አይ እችን ላርጋት እችን እኔ ላርጋት ሁለት ከሚሆንብሽ እትዬ አይሻልም ልሞክራት ታንክ ዩ እትዬ እንደውም ያቀተኝስ አልመሰለኝ ነበር አቀፍሽም ይቀላል ነገር እኮ ነው ግን እትዬ እንደው እያልኩ እየነፋው ባልመጣ እንደው ቀስ እያልሽ ነበር የመጣሽ እትዬ ይሄን አስተያየት ባልሰጥሽ እውነቴን ቅር ይለኛል ቀደም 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 ፋስት ፋስት በይ እንዴ መንገድ ላይ አደርን እኮ እትዬ አይተሻል ቅድሙ መኪና እንዴት አድርገን እንዳመለጥ ነው ወይ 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 እትዬ 44ቱን ታቦት እኮ ነው የጠራው አንቺስ እሺ እኔ አንድ ፍሬዋን እኮ አንድ ጉዳር ወይ ነበር እና እድሜ ጎታታነሽ ያልሽኝ ነው አይ እትዬ ድሮስ ቢሆን እኔ እኮ ስንቱን ሰው ስንቱን ሰው ስንቱን ሰው ስንቱን ሰው ይሄን ጊዜ ሀዘን አስቀምጬ ነበር እትዬ አቤ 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 ጥሩ ሰው ደምን ለውስ ቢሆን ወይ ያቢን ያምን ይሆን ነበር ጨርቁን ጥሎ ያብዳል እንጂ እትዬ እንዴ ምን ይሆን ምን ይሆኑ ነበር ምን ይወጣቸው ነበር አንድ ነገር ቢሆን ከፍን ነበር እኔ የምለው ወንድሞችሽ ናቸው ወይ እትዬ እንዴ ድሮ ቃ ነገር ነሽ መሰለኝ አንቺ ነገር አይገባሽም አይ አሁን ከሰሞኑ ምን ሲሉ ሰማው መሰለሽ ይሄ ምንድነው ፕሌይስቴሽን ፕሌይስቴሽን ወንዶች ሲጫወቱ አንድ ጎልና አንድ ባላ አያስተማምንም አልኩና ሰበሰብኳቸው ክፋት እኮ ምን ልታረጊያቸው አይ እትዬ ያ ዳኒማ አይ ቁመና አይ ብሩፉል አይ ብሩፉል አይ ብሩፉል እሱማ እንደው እትዬ እየደወለ ሀሎ በላሽ ወይ ሀሎ ጠጣሽ ወይ ሀሎ ምሳ ምን በላሽ ሀሎ እራት ምን በላሽ እኔ ደግሞ ካለኝ ነገር እትዬ ሆዴን የሚገምት ሰው አይደለም ለምን ይገምታል ወይ ለማንኛውም እኔ ጋር ትንሽ ትበያለሽ እንደፈለግ ትጠጫለሽ ስራዬን ብቻ በአግባቡ ስልልኝና አትደፋፊ የሚደፋፋ ሰው አልወድም እሺ አይ እትዬ ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል ላለች አስገራወቀ ወሬን አቆረፈችብኝ እትዬ ቀጥይ በኋላ አብርኩልሽ ሞትኩልሽ ነው ጀርቄን ጣልኩልሽ ነው እንደው ምን ልሁን የሚይዘው ነገር ጠፋው ዳንዬ ከቀደም ከነገርኩሽ ሌላ ነው አሁንልሽ በኋላ ምን ይልልሻል ብር አበድር ነው ዳኒ ነው ዳኒ ሊበላ ሊበ በኋላ እኔ ደግሞ ካንጋሮ ዝም በኋላ ጭራውን ቆለፈልሽና አዘናክቶ አዘናክቶ በሌላኛው ቀን ኤብዬ እዚለኝ ወዬ ታመንኩብሽ ድምፁም ልክ አልሆን ሲለኝ ምንድን ነው አመመኝ ብር ስጭኝ እኔ ደግሞ ካለኝ ነገር ፍቅር ያዘኝና ታመንኩ ሲለኝ አንጀቴ ወዲ ባርባር ይለኛል አልችልም አሁን በኋላ አንስቼ የደከምኩበትን የለፋሁበትን ብር መስጠት እትዬ በኋላ ስንት ይግባ ስንት ይግባ አዲዮስ ጠፋ ገንዘብሽን ይዞ ገንዘብን አርጎ ያለበትን አላወቅኩም እኔማ ላግኘው ላግኘው በከዛ የራሱ ቀበቶ ነው ለጥልጬ ለጥልጬ ምታውቂ አንቺ ታሪክሽ አያልቅም ለማንኛውም አበባ ምክር ግን በደንብ ያስፈልግሻል እሱን ስንገባ እንጫወታለን እሺ ነው እትዬ ይህ
ኤቢ በይኝ እንጂ ኤቢ ኤቢ በይኝ እንጂ ስራውን ከልተፍተፍ ይላል እሺ ኤቢ በይኝ ረድና አሁን እንግባሽ እሺ ተጋግተሽ ረጂ እንግባሽ እሺ ዘጋለ ኦ አራት የዋለ እትዬ ዝግዩና ወረጂ ኤቢ ጀግናው ተበላሽ ተበላሽው አራዳው ተ እትዬ አይቀልኝ ምን ነው ቆየሽ ኤቢ ነኝ ጁረጂ እሺ እትዬ እሺ እሺ ካሚንግ ካሚንግ እሺ መጣሁኝ አሃ ምንም ቢሆን ሰርች ያገኛለሁ የሚል ትልቅ መልእክት አለ ይሄ ለዛ ዳኒ መጣሁኝ ትዬ መጣሁ መጣሁ አረ ትዬ ባክሽ አረ ዲ ኡሽ መጣሁ ይኸውልሽ አበባ ወይ እትዬ ኤቢ በይኝ አልኩሽ ኤቢ በይኝ እሺ ኤቢ ቀስ በይ ይሄ ነው ቤትሽ እትዬ አህ ቤቴ እንደዚህ እንደምታዩ እንግዲህ ጽድት ያለ ነው እኔ አይ ምን ይጸዳል እንዴ ሆነ መፈልገው እሺ አቤት አቤት ምን ነው እንደ መኪናችሁ ብታጸዱ ቤታችሁ ኤቢ የቤቴ ጽዳት እንደምታዩ ነው ወለሉ ምግብ ያስበላል እንዲህ እንዲሆን ነው የምፈልገው። ኢዝ ኖት ክሊን በደንብ ግን ይሁን እሺ። አይትዬ እንደው እናንተ ናችሁ እንጂ ጉድ ቤታችሁ ግን ጉድ አይደለም። እኔ ጭቅጭቅ አልወድም በወጣው በገባው ቁጥር መናገር አልወድም። ቤቴን እንደዚሁ ጽድት ብሎ ተቀምጦ ነው ማየት የምፈልገው እሺ? ይሁን። ወይ እትዬ ግን ሙቀት ማለቃችን መጀመሪያ ከቤትም ከሆም ጽዳት ራስን ነው ማጽዳት ኤሲውን ያብሩልኝ እትዬ ምን አልሽኝ ምን አልሽ ኤሲ እኔ ነው አዎ ኤሲ ይብራ ቲክቶክ ላይ ቻሉ ቲክቶክ አረብ ሀገር የሚሰሩ እህቶቼ ቲክቶክ ላይ በኤሲ ነው የሚሰሩት እኔ ቤት ኤሲ የለም እሺ መስኮትሽን ከፍተሽ በመስኮት በኩል ንፋስ ስለሚገባ ቀዝቀዝ ይላል ቤቱ ምን ነው እትዬ ኤሲ ሳይኖር እንዴት ኑሮ ይኖራል እያዩት ነው ከተማው በረሃ ነው ሙቀት ነው እንዴ አዲስ ይኖራል እንዴ በይ ኤቢ መስኮቷን ከፈቻትና ንፋስ ይገባበታል ቤቱ ክፍልሽን በዛ በኩል ስለሆነ ገብተሽ አረፍ በይ እሺ አይ እትዬ ለማንኛው ሻወር ልውሰድ ሻወር ልውሰድና ካምላለው ድጋሚ እኔ ደግሞ ይሄ ባጃክስ በመናምን በሞራ ሳሙን አይደለም የምታጠበው እዚህ ሻወር ጄላለሁት አይደለም ለሌላ ነገር አለርጂ ነው እሱ እንኳን አይጠፋም እዛ አቃማ ጠቢያው ጋር አለሽ ደሞ ተቀላቅሎብሽ በአቃማ ጠቢያ እንዳትታጠቢ ታነበያለሽ አይደለ አይ እቺችን ማናቃለን የኢሷን ነገር አሰይበት እ ሆ እሺ ምን ነው አይዲያ ኤቢ አቤት እዚህ ያለ ጫማ ብታረጊ እሺ እሺ እናንተ እዚህ ላይ ተሰቅላችሁ አንዴ የምትሉት
ሴቶች አይሆንኝም ጋሺ ጉድ ቶሎ በይ በርክፈቺ ባክሽን ያ ሄት ከጫገጭ
እንደምን አላችሁ? ማስሚይ ወይ ደህና ነሽ? እንደምን አለሽ? እንዴት አምሮብሃል አንተ ዛሬ ደግሞ? ይሄ ሰራተኛ ኮሚሽን መቼም ድልብ አርጓሃል ማስሚይ። እንደምን አላችሁ? እንዴት ዋልክ? ሰላም ነህ? እግዚአብሔር ሰላም አደረገ። ነው ታደል ቁጭ በልሽ አንዴ ባክሽ። ቁጭ እንኳን መጣህ ወጣ ስለ ይመጣው ጥሩ ሰዓት መጣህ። አረ አሬም ሻይ ላምጣልህ። ደህና ነሽ? አሎ እግዚአብሔር እንደምን አለ? እንዴት ነው? መውጫ ሰዓቴ ላይ መጣህ ግን ጥሩ ሰዓት መጣህ። እሺ እሺ አንተሽ ነው መጣህብኝ። ምን ነው? ምን ነው ደንበኛህም አልነበርኩኝ? አዎ ታዲያ ምን አረኩ? ምን ነው ምን ተፈጠረ? አረ ከየቱ ልጀምርልህ? ከመጣሽ ሰዓት ጀምሮ ነርቬን ነው ነካችሁ። አሁን ለውጣ ሰላ አሁን ለውጣ ሰላ ሁሉ ነገር በሰርቪስ አቅርቢ ብላት ቦርሳና ጫማዬን በሰርቪስ አመጣችልኝ። በሚዛ አመጣች በሰርቪስ። ሌላ ሰው ነው መፈልገው አልፈልጋትም። እንደው እኔ ልንገርሽ እቴ ሙጭ እኔ ልንገርሽ እንደው ሙጭ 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 ነው እንዴ? እኔ ልማልልሽ። እሺ ይሄው እንደው እንደው ነገ ነገ ነው ሌላ ሰው ማመጣልሽ። አደራ አደራህን። እኔ እንዲህ አይነት አልፈልግም። በደንብ ስራውን አውቆ የሚሰራ በደንብ ጥንቅቅ ያለ ሰው ነው መፈልገው። እኔ አልፈልግም። አሁን ለማንኛውም ሰዓቴ ስለረፈደ ልውጣ። እኔ እንደው ነይ ቁርስ አቅርቡና ብሉሽ እናንተ። እኔ ልውጣ ቁርስ አቅርቢለትና ቁርስ ይብላሱ። ያልኩሽ እናረጋለሁ። ግዴ አደራህን አደራህን። ስራዬ ነው። ሆ ከሰላም ወይ በላሽቹ ናሽስሚ ጉሽ ብለ እሺ አንተ እንደሆንክ እንደ ትናንት ዛሬ ነው የምትታጠቡ። ብለ ብለ አይ ቀደም ብሎ ቀደም ዝግጅት አስፈልጋለሁ። እውነት ነው አስሚ ጭምብላ በላ እናርግና በኋላ ደም ይችላል ዲው ለሙቪ እናያለን። እኔ እናንቺ አዎ ሙቪ ሙቺ ሙት ስሚ እንደው ሰው ሲናፍቀኝ ነው የመጣው። አንቺ የተስማማሽ ትመስያለሽ። ወደሽዋል ስራ ተዛብሽ አስሚ የመጣ ልታግዘኝ አይደል? እንደው ለማወቅ ነው ጆቦ ስራ ተዛብሽ ቆዳ ለኔ ነገር ወልቅ አንተ አስሚ ላንቺ ባሰብኩ እንደው ትናንትና ጥሩ ቤት ነው እንደው ወርቅ ነው እንደው እናትሽ ቤት እንደገባሽ ቁጠሪ ይያልክ የጎተትክ እንዳላመጣኝ በምን አቋል በቃ እንዴ ነገር ተከሰታ በምን አቋል በምን አቋል በምን አቋል ቤቱን ማውቀ አይደለም እንዴ ጉድ ሞርኒንግ ብለህ ይሄንን ፋስት ፉድ የምትበላው እ ወይኩ እዲ ኒኮላንቺ አስብ ነው የሚያስብ ተስቦ ያዝህና አሁን አንተ አንድ ቦታ ተረጋግቼ እንዳልሰራ አንዴ ከዚ አንዴ ከዚ አንዴ ከዚ ክልብ ክልብ ያረከኝ ታስሚ ሄ ይገባል። ላንቺም ጥሩ ነው አንዴ ከዚ አንዴ ከዚ አንዴ ከዚ ትኖራለሽ። እንዴ ናት ኤቢ ይሄው መብረቁንም አስጮክ ዳለዳ መጠቃቀም አለ አለበለዚያ በዚህ ኑሮ ችግር ላይ እንዴት ነው ምን ልወጣ መርፌ ጠቅጠቀብህና ተነሱታልኝ አንተ ውጣልኝ ተነስ ተነስ አስሚ ተነስ ተነሱታል አንተ ሰው መሳይ ፎካካ ውጣ ከዚህ ከከከከ ሰው የለም እኮ እንደው ሰው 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 እዴናስማ እ ምንም አልሆነም ይሄ ብሬክፋስት ከቆይ ትይ ትምጣ